انت قل مش نوم التوي مش نوم وين انت من اسم امو تاوين بكا بيتو لك كينو اندو اطالي مفلقو سرع الله هلو وين عزيبيت مدنيا تايت شعر مسألة عيت شعر اندو من اين كيف نو متمجو قوي لا كانت بيت سلاي لش نو قالي انا هيني لا غودي تشقاقالو على منورشن ايتنو لك عاستنيو عاصليو اوف انا مال اني ويرو كو شوبينغ لارجيجي نبر دمو منا تشقاقاتش ياو يتلمدو نو منم اديس نغير يلا يمرر نغير نبر اني ندوم داتا طني ربشال بيي نو كفلي يوطاوت اوف ولين تشقاقاقو يمرر نغير نبر اهو نو አጅሬውን ያነገሱ ነበር ማን ነው ደሞ አጅሬው እኔ እኮ አጅሬው የምልሽ ዲያብሎስን እኮ ነው አንቺ ደሞ አይገባሽም እንዴ እንብት ገርሚሽ አንቺ ደሞ ምን ላድርግ ታዲያ አጅሬው አልሹ እኔ የምልሽ ግን በዚህ ነገር ጸልየን ሁለቱንም ቁጭ አርገን ማነጋገር አለብን አረ ይሄ ጸሎት ብቻ አይደለም ጾምም ካልተጨመረበት አይው አንዳንድ መጽሐፍ ሲናገር እኮ ጸሎት ብቻውን ሳይሆን ጾምም ካልተጨመረበት ንቅንቅ አይለም ነው የሚለው እንደውም ተጨምሮም ራሱ ጾምም አሁን አሁን ከባድ እየሆነ ነው ሁላችን ነው ጌታ ይርዳን አንድ ነገር ልጠይቅሽ ፈልጌ ነበር ምንድነው እስቲ ጠይቂኝ እንደው እዚህ ቤት ስራ አየሁት አንድ ነገር ነበር ስላጅሪው ኖ አይደለም እሺ ስለ ቃልዬና ስለ ሄኒ ቢሄ አያያያያያያያያያ በፍጹም አረቴ እኔ እንደው ሲቤት ስለማየው ነገር ነው ያለው ነገር ሁሉ ካንድና ሁለት በላይ ነው እና ግራ ገብቶኛል ምንድነው እሱ የሚያስፈራ ነገር ነው እንዴ ንገሪኝ አይ ስልሽ መታጠቢያ ቤት አራት ፎጣ አራት ሳሙና እንደገና በጣም ብዙ ሶፍት ፔፐሮች አሉ። እንደገና ደግሞ ኪችን ስትሄጂ በጣም ብዙ ድስቶች፣ ወተቶች፣ የተከፈቱ በርበሬና ሽሮዎች። ጠረጴዛ ላይ ደግሞ የፍሩት ማስቀመጫው በቃ የታዘብሽው ነው የምትነግሪኝ። ተረድቼሻለሁ ልነግሪኝ የፈለግሽው። ያ ሁሉም የራሱን ነው የሚጠቀመው። እንደ ቤተሰብ ሼር ማድረግ የምንችለው ነገር ፍቅር ስለሌለ አላደረግም። በራሱ ነገር ላይ ግዴለሽ ሆኗል ለዚህ ነው ይኸውልሽ እንደምታዩ ቤቱ ራሱ የእርድ ቤት ይመስላል እስቲ ጤናማ ቤት ነው እንደዚህ አይነት ቤት አረ እኔ የእርድ ቤት ነው አላልኩም እንደውም አንድ ቀልድ ትዝ አለኝ ልንገርሽ እሺ አንድ ቀን አንድ እብድ ወደዚህ ቤት መጣና ቤቱን በመገረም ተመለከተው ዞር ብሎ አየው ሁሉም ጋር እባካችሁ ቤቴ ልቀቁልኝ አላለ ሳቄ አንቺ ምን አለብሽ አንቺ እኮ ጉደኛ ነሽ እውነቴን ነው እኔ ብልሽ ግን ይሄ ጸብ በመሃላቸው መቼ ነው የተጀመረው ይሄ በዩቲዩብ ሰበር ዜና ያለ የሚናገረውን መስማት ከጀመሩበት ጊዜ ጀምሮ ነው በተለይ አሁን አሁንማ ብሶባቸዋል በቃ ባልን አብራችሁ አሳልፋችሁ አታቁ ድሮማ እዚህ ቤት ውስጥ የኔ ያንተ ያንቺ የሚባል ነገር አልነበረ አንዱ ያበሰለውን በፍቅር በህብረት አንድ ላይ እንበላለን አብረንም ደግሞ ተያይዘን ቸርች እንሄዳለን ቤታችንን አንድ ላይ እናጸዳለን ኧረ የቱን ነግሬ ሼቱን ልተው አሁን ኧረ ብዙ በቃ ሰበር ዜና ያለ ነው የውሸት የሐሰት ወሬ ያሰራጨ ፍቃቸው ነው የሰበረው አይ አይመስለኝም አንድ ቀንማ ሊጋደሉ ነበር ሊደባደቡ ነበር ያልሽ ነው ኧረ እሱ ቀላል ነው በእጃቸው የያዙትን ጮኬ ባላስጥላቸው ኦ ማይ ጋድ ዋ ይሄንንማ እኔና አንቺ አንድ ነገር ማድረግ አለብን ምንም ለማድረግ እንዳታስቢ ጭራሹንም ታባብሽዋለሽ የሚቻለው ነገር ቢኖር
ሁሉም ለየብቻ እንዲኖር ማድረግ ብቻ ነው በቃ ለሞኑ አሁን እት ነው ያሉት ያ ክፍላቸው ናቸው ያጅሬውን ሰበር እየተመገቡ ነው ሌላ የት ይሄዳሉ ኦፍ በይ አሁን እኔ ትንሽ አረፍ ልበልና ለኒው ኢቭ የሚሆነው ነገር በኋላ እናዘጋጃለን እሺ ደስ ይለኛል እኔም እንደዛው እሺ እሺ ሰማላ አንተ በስማ ምፈልገው ነገር አልፈልግም ሄልሴት ካለ ተጠቀም ብትሰማስ ምንድነው ችግሩ እኔ እኮ ምሰማው ስለ ሀገራችን ወቅታዊ ዜና ሰበር ዜና ነው ስለ ሀገራችን ስለ ራስ ወገኖች ነው የምሰማው እኔም ስለ ራስ ወገኖች እየሰማው ነው ድምጽ ቀንሳ ስማ ሁሌም አንተ የምትሰማው ያልተፈጠረውን ተፈጠረ ያልሆነውን ሆነ ያለ የሚያወራውን ነገር እየሰማ ከድሮ ጀምሮ ማቀን ወንድሜን ያጣው ነው ወንድሜ ወነተኛ ምንጭ ዜና ምንጭ የምትፈልግ ከሆነ እኔ ላሳይ ወንድሜ ምናም ትላለህ እንዴ ጥላቻና ጸብን ራስ መደድም ያወራ ሚዲያ እየሰማ ደሞ ተወማኝ ምንጭ ነው ያንተንም ሰምቼዋለሁ አቋዋለሁ ያው ያንተም ጥላቻን መለያየትንና መከፋፈልን ነው የሚሰብከው ያውራ ደሞ እናንተ ለምታስቡት ጥላቻና ጸብላችሁ እንጂ ወትሮኑ እኛ ሰወዳዶች ነበርን ሱን እንኳን ተው እስከዛሬ ብዙ ነገር ያየው እንዳላየ ዝም ያልኩ አብሮ አደግነን ብዙ አብረን ኖረናል ብዙ አሳልፈናል ብዬ ነው ሰማለ የኔና አንተ ቤተሰቦች ጉረቤት ማማቾች ናቸው ብዬ ነው በዛ ላይ በስደት ያለን በጣም ብዙ ነገሮችን ስላሳለፍን ሁሉን ንቀት ይቻላል ደሞ ይረሳው እንዳይመስል ባለፈ በኔ ዘርና በኔ አከባቢ ላይ የሆነውን ነገር ሳሳይህ አይደለም እንዴ ይሄማ ከአፍሪካ ሀገር አንዱ ነው ብለ ደሞ ይዛት ከሆነ ይረሳው እንዳይመስል እሱን ካነሳው ማውነቱን ያወቀው አንድ ስነይ ባለፈው የኔ ሰፈር ሰዎች የኔ አከባቢ ሰዎች ተጎድተዋል እንርዳቸው ብዬ ዩቲዩብ ላይ ሳሳይ ይሄ ኮንጎ የተደረገ ነው ብላ አላሾፍክብኝ የራስህ ጉዳይ እሺ እነቱ መነገ ሲነገረ የማሰማ ከሆነ እኔ ምን ላድርግ አሁን ሁላችንም ምላሻችን የራስህ ጉዳይ ሆናል እንግዲህ የኔ ጉዳይ ያንተ ጉዳይ ካልሆነ አንተም የራስህ ጉዳይ እሺ ሄልሴ ከሌለ ሩም ግባና ስማ እኮ የጋራ ቦታችን ነው አውቃለሁ አረቀውም ነው አውቃለሁ ይሄ ሳሎን የኔም ያንተም የኤልሲም የቹቹም ነው ስለዚህ የጋራ የሆነ ነገር እዚህ እንጠቀማለን የግል የሆነ ነገር ግን በእሩም ነው ይሄ ነው ስምምነታችን እሺ ለማንኛውም እኔ ኤርፎኔ ማይሰራም በድሩሜ መቀመጥ ሰልችቶኛል ስለዚህ እኔ እዚህ ሰማለሁ አንተ ካልፈለክ ይሮ መግባት ትችላለህ እንዴት ነው ባክ የተናናቅ ነው ስደት እኩል አደረገን አይደለ እኩልነት ሲባል ወጨም ሁሌ ያማል እንዳልኩ ይሄ ነገር ረብሻ መስሎ ከተሰማ ወደ ሩም መግባት ትችላለህ አልኩ ሰራልህ አሳያለሁ እኔ ነው ካረለው ሰራልህ ና አንተ ሄኒ ወይናንተም ዛሬ በብሄርና በዘር ነው የምትጨቃጨቁት አረባካችሁ ሰም ያለሽ እንደው ከንቅልፋችሁ እንኳን ስትነቁ ስለመንቃታችሁ እንኳን እግዚአብሔርን አታመሰግኑትም አረቃልዬ ምን ነው ባክን
የዚህ ቤት ችግር ሁሌም እሱ እንደሆነ ታውቂያለሽ። እኔ በማንነቴና በዘሬ ሲመጡብኝ ከዚህም በላይ ላደርግ ይችላልም። እኔ ስቦን ዝም ምን ይመስላል ነው ወይስ እንደባለፈው ሰው የሚያስጠል መስሎን? ቆይ እኔ ምለው ለስሙ ሁለታችሁን በጌታ ናችሁ። ስራችሁ ሌላ፣ ኑሯችሁ ሌላ፣ በዛ ላይ ደግሞ ዓለማዊ አስተሳሰባችሁ። አረ ኤልሲ እነዚህን ልጆች አንድ በይኝ እባክሽን። እኔ ምለው ይሄ ማንነት የምትሉት ነገር ማን ነው የሰጣችሁ? በክርስቶስ ካገኛችሁት ማንነት በጥቶባችሁ ነው እንደዚህ የምትኩራሩበት? ሰሚ ኤልሲ፣ ለኔ ማንነቴ ማለት ቤተሰቤ፣ የመጣውበት ጎሳና ማህበረሰብ ነው። ስማ ሄኒ፣ ቤተሰቦቻችን እኮ ወደዚህ የመምጫ መንገድ እንጂ ሶርስ ወይም ምንጭ አይደሉም። ምንጫችን እግዚአብሔር ነው። እሱ ቢወድ እኮ ከሌላ ቤተሰብ እንድትፈጠር ማድረግ ይችል ነበር። አንቺ ደግሞ እውነታውን ለመካዳት ሞክሪ። እኔም አንቺም ሁላችንም የመጣንበት የግድ ዘርና ብሔር አለን። ይሄ ደግሞ ልንኮራበት የሚገባ ነው። ሁላችንም በእርግጥ አለን፣ ግን ተከባብረን ተቻችለን ተዋደን ነው አብረን መኖር ያለብን። ይሄ ሁላችሁም የምትሉት የምታወሩት ነገር ሁሉ በክርስቶስ ዳግም ላልተወለደ ይሰራል። ትክክል ነው፣ አልተሳሳታችሁ። ነገር ግን እኔና እናንተ ከባርነት ነፃ የወጣን ሰዎች ነን። ቹቹ አትሳሳች። ተቻችሎ መኖር ሳይሆን ዓለምን መግዳት፣ ክርስቶስን መልበስ ነው ያለብን። እኔ ግን እናንተ አነጋገራችሁ፣ አስተሳሰባችሁ ሁሉ የዓለም የሆነው ለምንድን ነው እንዴ? ምን አይነት ነገር ነው? ኤልሲ፣ በዘሬ በማንነቴ ሳላፍር እየኮራው የማንንም ሳልነካ አክብሬ መኖር ቆይ ኃጢአት ነው? ምን ችግር አለ? እኔ በበኩሌ አባቴ መካሬን ቢሰማ ልጅ አይደለህም ነው የሚለኝ። ምን አል? አባቴ መካሬን ቢሰማ ልጅ አይደለህም ነው የሚለኝ። ስሙኝ፣ ለእኛ ለዳንን ሰዎች መመሪያችን መጽሐፍ ቅዱስ ነው። መጽሐፍ ቅዱስን ደግሞ ስናነብ ለምሳሌ ጳውሎስን ላንሳላችሁ። ጳውሎስ እኮ ከእናንተ በበለጠ በዘሩና በማንነቱ መኩራት የሚገባው ነበረ። ነገር ግን እሱ ስለ ክርስቶስ ሁሉንም ንቆታል። እንዲያውም ለእኛ ከውሾች ተጠበቁ ይለናል። ፊልጵስዩስ ምዕራፍ 3 ከቁጥር 2 እስከ 8 ብታነቡ ምን ይላል መሰላችሁ? እንዲያው ምን ያላነበው እራሳችሁ አንብቡት። እንካ ቃል እየስቲ አንብቡ፣ ቢገባችሁ እስቲ እዩት እራሳችሁ። በጌታ ስም አነብዋለሁ። ከውሾች ተጠበቁ፣ ከክፉዎችም ሰራተኞች ተጠበቁ፣ ከሐሰተኛ መገረዝ ተጠበቁ። እኛ በመንፈስ እግዚአብሔርን የምናመልክ በክርስቶስ ኢየሱስም የምንመካ በስጋም የማንታመን እኛ የተገረዝነንና፣ እኔ ግን በስጋ ደግሞ የምታመንበት አለኝ። ሌላ ሰው ማንም ቢሆን በስጋ የሚታመንበት እንዳለው ቢመስለው እኔ እበልጠዋለሁ። በስምንተኛው ቀን የተገረዝኩ ከእስራኤል ትውልድ ከቢንያም ወገን ከዕብራውያን ዕብራዊ ነኝ። ስለ ሕግ ብትጠይቁ ፈሪሳይ ነበርኩ። ስለ ቅንዓት ብትጠይቁ ቤተ ክርስቲያንን አሳዳጅ ነበርኩ። በሕግ ስለሚገኝ ጽድቅ ብትጠይቁ ያለ ነቀፋ ነበርኩ። ነገር ግን ለእኔ ረብ የነበረውን ሁሉ ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ። አዎ ልክ ነው። በገማሊያ እግር ስር ቁጭ ብሎ ሕግን እየተማረ በአሁኑ ዘመን ፕሮፌሰር ኦር ፒኤችዲ የፈቀድከውን በለው ያለ ነቀፋ የኖረ ባመነበት ነገር ሊሞት የቆረጠ ቀናተኛ ነበር። ስለ ዘሩ ስለ ማንነቱ ተናገረ፣ ግን ስለ ክርስቶስ ሁሉን ናቀ። ለመሆኑ እናንተ ማን ናችሁ?
ከዚህ በፊት እንደዚህ አልነበርንም ሁላችንም አብረን አንድ ቸርች ነበር ምን ይደው ምናመልከው ሁሉም በየቋንቋ ያያለ ተበታተነ ቆይ እስቲ ይሄንን አንቺ ምን ትይዋለሽ በርግጥ በንጹህ ልብ ከሆነ ሰው በደንብ በሚገባውና በሚረዳው ቋንቋ የትም ቦታ ማምለክ ይችላል ምንም ችግር የለውም እሱ ነገር ግን ዘርን ብሔርን ፈለጋ ከሆነ ያ ነገር ጥላቻና ተንኮል አለበት ማለት ነው ያን መስዋዕት ደግሞ ክርስቶስ ይጸየፈዋል ይሄ ገርምሻል እንዴ እንደውም እኮ በቤተ ክርስቲያንና በእግዚአብሔር ፊት ያገባትን ሚስቱን እኮ ነው ከኢትዮጵያ ሳይመጣት የቀረው በዚህ ጥላቻ እቺቺ እኔን ለመንካት ነው በግል ጉዳይ ማንንም አያገባው ከዚህ በኋላ ይሄንን ነገር በታነሳ ጉድ ምላሹ የከፋ ነው የሚሆነው እኔ ስማል ጠራው ቃልዬ ወንድሜ እውነት ነው እውነት ነው ቃልዬ በእግዚአብሔርና በእግዚአብሔር ህዝብ ፊት ያገባትን ከጌታ ከእግዚአብሔር የተቀበልካትን የብሔር ልዩነት አለን ብለን ትዳርን ትተሃል አሁንና ማንነቴን ካልተቀበለች ማንነቴን ካላከበረች ማንን አገብታ ከማን ጋር ልትኖር ነው አንተ ራስህ ሄኒ ጾም ጸሎት ይዘ ለራስህ ብሔር ስትጸልይ ሌላውን እየረገም ለሌላው ክፉ እየተመኘ ምን ነው ባለቁ ይያልክ ስትገስጻቸው አልነበረም አሁን እሱን እንደዚህ የምትለው ተናገር እኔ ምለው እናንተ ሰዎች በተክርስቲያን የምትመላለሱት በእግዚአብሔር ፍት የምትቆሙት ይሄን ሁሉ ያደረጋችሁ ጸሎታችን ይሰማል ብላችሁ ነው እስቲ ንገሩኝ ንገሩኛ እንግዲያውስ እግዚአብሔር ድካሜን ያውቃል ያው ስጋ ለባሽም አይደለም ከዚህ ነገር ነፃ መሆን ይከብደኛል አው እኛ ብቻ አይደለንም በዚህ አይነት ቻሌንጅ ውስጥ እናልፈው ለመሆኑ ግን አንቺ ራስሽን ነፃ ያያረክሽ ነው ራስህን ነፃ ያደረክው አይደለም እኔም ደካማ ነኝ ድካሜን ግን ሁሉ ጊዜ ብርቱ በሆነው አምላክ ፊት እየቀርባለሁ ሁለታችሁም ግን እግዚአብሔር የሰጣችሁን እድል ተጠቅማችሁ ዓለምን ትታችሁ በመታረቅ 2023ን እግዚአብሔርን ይዛችሁ ብትገቡ ይሻላችኋል አንቺ ግን አይደብርሽም ኤልሲን ስታያት ተመሳስለሽ ቁጭ ያልሽ እንጂ ከኛ ጋር አብረሽ ስታቦክ ያነበር እንዴ አሽካባጭ እኔ ግን ትንሽ ጊዜ እሰጠኝ ያልገባኝ ነገር ላስብበት ቃልዬ ወንድሜ ይሄ እኮ የምታስብበት ጉዳይ አይደለም የከበረውን መዳንህን ነፃነትን በማይረባ ሞትና ጨለማ ትለውጣለህ ብዬ አላምንም ይሄ እኮ የምታስብበት ጉዳይ ሳይሆን የምትወስነው ውሳኔ ነው ውሳኔ ደግሞ መዳረሻ ነው እያስጨነቅሽኝ ነው ኤልሲ ይገባሻል ትንሽ ጊዜ ስጭኝ በራሴ ጊዜ እስተካከላለሁ ቃልዬ ቆይ ዛሬ ብትሞት ጊዜ የሚሰጥበትና የማይሰጥበትን ነገር አታቅም እንዴ? ቢያንስ ቢያንስ እኔ አንድ ነገር መተውን አልፈልግም። ቢያንስ ዜና ማዳመጥን እፈልጋለሁ። ዜናማ እኮ አታዳምጡ አልተባለ። ማዳመጥ ይችላል ግን ወደ ልብ የሚገባውን ተጠንቀቅ። ምክንያቱም የህይወት መውጫ ከርሱ ነውና። ቆይ እኔ ሁሉን እርግፍ አድርጌ ትቼ ለመተው በቃ ወስኜ የለም? ምን አለ እንደኔ ብትሆኑ? እኔም ወስኛለሁ። ሁላችንም ሁሉ ጊዜ ይሄን ሰበር ዜና እየሰማን ሳናስበው ሁሉን ወደ ውስጣችን እያስገባን ሳናቀው ተለውጠን እንደገና ደግሞ በህይወት የኖርን ይመስለናል። ግን በቁማችን ሞተናል። በቁማችን ስለሞትን ነው እርስ በርስ የምንጠላለው። ታዲያ ከመረጃ ውጪ ሆኑ ያልሽ ነው? አላልኩም።
እኔ ከመረጃ ውጡ ውጭ ሁኑ የሚል ቃል አልወጣኝም። እናንተ ግን እንደው በጣም የምትገርሙት እንደዚህ የምትሟገቱለትና እንሞታለን ለምትሉት ብሄራችሁ የዚህን አገር ዜግነት እንኳን የማትተው ሰዎች ናቸው። ነገር ግን የዘላለም ህይወት እንዴት ነው የቀለለባችሁ? እውነት እኔ ውስጤን ጸጸት እየተሰማኝ ነው። ምን ማድረግ ከየት መጀመር እንዳለብኝ አላውቅም። አንቺ ግን እዚህ መጣሽው ልትማሪ ነው ወይስ የኛን ህይወት ስታጠኝ ነበር የነበረው? ለማንኛውም የሄድኩበት የነበረውን መንገድ አላስተዋልኩትም ነበር። እግዚአብሔርም ከኔ ጋር ያለ ይመስለኝ ነበር። አሁን ግን የተሳሳተ መንገድ እንደነበረ አወቅኩ። በ2023 የኔ የሆነውን ሐሳብ ሁሉ ትቼ የጌታን ብቻ ይዤ ወደ 2023 ገባለሁ። እውነት ነው። ዓለሙን ሁሉ አትርፋችሁ ነፍሳችሁን ብታጎሉ እንዴት አላችሁ ምስኪኖች ናችሁ? 2023ን ምርጫ መርጣችሁ መያዝ አለባችሁ። ወይ ዓለምን ይዛችሁ ትገባላችሁ ወይ መዳናችሁን ይዛችሁ ትገባላችሁ ማለት ነው። ስለዚህ ይሄ የእናንተ ውሳኔ ነው። ያው እኔም መዳኔን ለመያዝ እንደ ጳውሎስ ሁሉን ለክርስቶስ ንቀት ይቻለው ማለት ነው። እኔ አላምንም። አዲስ አመትን እንደ ድሯችን አንድ ላይ ልናከብር ነው? እኔም እየኖርኩ እየመሰለኛል ነው አለመኖሬን አውቄያለሁ። ከእንግዲህ 2023ም እንደሚገባ ለመኖር መርጫለሁ። ክብሩን ጌታ ይውሰድ፣ ክብሩን ጌታ ይውሰድ። አሁን ሁላችንም ቤታችንን እናጸዳዳለን። ከዛ በኋላ ሸብረቅ ደመቅ እንላለን። ያለምን ለዓለም የማንነት ለማንነት ተን እግዚአብሔርን ዘን 2023 በደስታ በእልልታ እንገባለን። ክብሩ ለሱ ይውሰድ።